maqaa gooftaa keenya maqaa Yesuus Kiristoosiin nagaan Waaqayyoo isiniif haa ta'u. በጌታ በኢየሱስ ስም ሰላም ለእናንተ ይሁን። እግዚአብሔር መልካም ነው። ይህንን ጊዜና ሰዓት የሰጠን ጌታ ስሙ ይባረክ። ጉያራ ከደበርሴኑ ከነ ዋቀዮ መቃንዛ ኤቢፋሞ ወር ገልተኒ ኤቢፋማ በገና ጋንፍተን ኮኔሽኒ ቱና ረክሳ ጅራ ኤቢፋማ ከመ ያታው ዋቀዮ ሎላዳ ጎታ ጃባዳ ዋንጋሪኒ ሮን ማይች ከዋቀዮቲ ገለኒ ዋቀዮቲ ፈቶ ሊያራ ሰገሌ ዋቀዮ ካኑን ይላሉ ሰርጋዱ በቹራፊ ሰገሌን ኩምባዬ ሎላሜ እንገዳ የሰንቱሬ ኮኔሽኒ ዝና ራክሴትኒ በደጀና ለማፋድ የሱቆቲ ባለፎ ኤኒን ቃል አዘጋጅ አቅርቤ ነበረ። ኮኔሽኑ ድጋሜ ማቅረብ ሞከርኩ። አሁንም ወጋለ ኢየሱስ ጌታ ነው፣ እግዚአብሔር አሸናፊ ነው። ሃሌሉያ! እግዚአብሔር ይችላል። መጫፈ ዳኒ ጃ ወደ ጃራት ይላላ ድብን ዋቀዮ መቃጎፍታ ከኛ ኢየሱስን እንድብሳ ዛሬ የዳንኤል ትንቢተ ዳንኤል ምዕራፍ 6 ከ16 ጀምሬ እናየዋለን። አነባዋለሁ እንድብሳ ወረሚ ፋራኒ ከነራቲ ሞቲቺ አቦሚን ዳንኤል ፍደኒ ቦላ ለንጫ ከሰከቡ ሰኒፍ ሞቲቺ ዳንኤልን ዋቀዮ ከኢኒ አቲ እቱማ ፉፍቴ ዋቀስቱ ሲኦልቹ ሲያኦልቹ ጀዴ ኩራቶርባራቲ አጋ ቶኮ ፍደሜ ወይ ዳንኤል ፍዋንቲ ቶኮሌ አካ ሂንገለገል ፈምነቲ ሞቲቺ መለቶ ኦፊሳቲን mallatteesse gurguddootas dhagicharratti hinmallatteesse kanaan booddee mootichi gara mana mootummaasaa deebi'e. Halkan sanaa nyaatni dandeessisuu itti hin dhiyaanne. Hirribii ijasaarrattis hin boqonne. Hirribiis ijasaarraa baqate. ማሊ ቪዲዮ ከነቲ ዱቢ ወቀይ የእግዚአብሔር ቃል ሲናገር እዚህ ቦታ ማለት ነው። ዳንኤል እንደ ያንዳንዳችን እንደምናቀው ዳንኤል ጸላይ ሰው ነው፣ የሚጸልይ ነው፣ እግዚአብሔር ፊት ፈላጊ ሰው ነው። በቀን 3 ጊዜ የሚጸልይ ነው። እና ይሄ ሰው ላይ ነው እንግዲህ አንበሳ በአንበሳ ጉድጓድ ውስጥ እንድጣል የተደረገ ነው። በአመጽ በቅናት የተደረገ ሰው ነው። ይሄንን ዛሬ እናየዋለን። ቀጥታ ጸልዬ እንደ ቃሉ እንሄዳለን። የሰራዊት አምላክ አባት የተባረክ ክብር ተመስገን። ኃይላት፣ ስልጣናት፣ ጥልቅ አባላት፣ ምስጢራት ስራቸው በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም አየር ላይ የሚሰሩ ያንዴ የመጨረሻ ጊዜ በጌታ በኢየሱስ ስም ክንፋቸው የተሰበረ ይሁን። አላማቸው፣ ይቅዳቸው፣ ምክራቸው በክርስቶስ ደም ይደምሰስ። በኢየሱስ ስም ስራቸው ይፍረስ። ወርቀለንሰ ከነሮ አፉራ ሀማ ዱቢ ከነ ለሉ አፍከም ባይ ቀለንሰ ነረብቴ ከንጅሩ ምኒ አፉራ ሀማ ዱቢ ነከለሉ ሁም ነዱአ ከኡ ክርስቶስ ይቲን ከለለሜ ሃተው ሲከን ዲብ ደቂቃ ከነቲ ሁምኒ አፉራ ሀማ ቀለንሰ ከነራ ኮኔሽኒ ከነራ ሀርከሳ ቁባሳ ስስኔ መቃ ኢየሱስ ክርስቶስን ከንቀበሜ ሃተው ሬኒ ዋቀዮ ሀርኪ ዋቀዮ ሆጂኒ ዋቀዮ አፉሪ ዋቀዮ ሁምኒ ዋቀዮ ሰአቲ ከነ ኬሳ ሲኬንዲ ከነ ኬሳ ቀለንሰ ሰሚ ሁንድማ አተርከኬ ኬሳ ገልፈድ ዋንፌቴ ዋንጃለጤና አፉ ቦሎተ ኮቲ ድባድ ቱነትን ድበቲን ቱነትን ድበቲን ቦላ ኮቲ ቱን ድበቲን ብረንደ በርባቲን ይህንን ቃል የሚፈጣ የሚያበራ የጌታ የእግዚአብሔር መንፈስ ወደ እውነት ሁሉ የሚመራ የእግዚአብሔር መንፈስ በዚህ ቦታ በክብር በግርማ በሞገስ ተመላለስ። በጌታ በኢየሱስ ስም አሜን። ተባረኩ። ኢየሱስ ጌታ ነው።
ebifama waqayyo guddaadha waqayyo lolaadha goota jabaadha jira nami waqayyoodha barasaa keessatti jechuudha bazii boota inoo mikirri yetamakkare እንዳለ ማለት ነው sultani ያላቾ ሰዎች ሁሉ ተሰብስቦ ዳንኤል ላይ ሁሌ ክፋት የሚፈልጉ ሰዎች የሚቀኑ ሰዎች ዳንኤል የቀና ልብ ያለ ሰው ነው ንጹህ ልብ ያለ ሰው ነው እግዚአብሔር ፊት ፈላጊ ነው በስራው ታማኝ ነው በእግዚአብሔር ፊት በመፈለግ ደግሞ ታማኝ ነው በሶስት በቃ በአንድ ቀን ሶስት ጊዜ እግዚአብሔር ፊት ይጸልያል እግዚአብሔር ፊት ይጸልያል ይሄ ሰው በስራ ቦታ አንድ ነገር ሱም ያጠፋ ጥፋት አጥቶት እነዚህ የቀኑ እሱን የሚከሱ ሰዎች ማለት ነው ነምን ይኩን ዳንኤል ለሚጀረሙ ኩንጀቹራ ጃሃረት ይሮደን አማባ ይረበርባደን ይትዩ አቀኒ ሞቲቲ ሰርባብ ነራኒ ሞቲ ብራራካን ውያሶ ደመከሰት ለምን ተኩ ገራከም ይተከን ከረን ገራከም ይቲ መቃከም ይውከዋሜን ሰገደሳ ከረሰሳ ከንከረ ጎቻጅሩ ወራ ሞቲ ዶዋሪ ኦሲ ወጅኖ ሮጅተኒ ሲያሰ ከሶ ረጅተን ወራ ታይታ ጉርጉዳ ቀበኒ ደጀርኩን ሰልባስ ነትን ፈካቲን አገቲ ቀቡ ሞቲ ቡኬ ዮኪነቺ ከሳ ጎርሳ ሞቲ ወራ ታኒ ደቹል ዮኪኒ ሞቲ ወጅ ሞቲ ዳፍ ጎርሰ ከንከነን ተውደንደው ጀርኩን ጀቹል ማሊፊ ጎርሰ ሳኒ ዳገውደንደውን ሳወር ጎርሰ ነቺ ከሳ ጅሩ ያቹል ኮኔክሽኒኒ ናደንቃጅራ ሰገሊን ኮዮ ደጋሙ ዳባቴ ኢፈማና ጎዳ ዮን ጭጭ ተስተይቹል ድምጽ የሚቆራረጥ ከሆነ ይቅርታ አርጉልኝ ኮኔክሽኑ ችግር ስላለበት ነው ከነረቲ ነምጨከ ነው አረቀኒ ዳንኤል ለማጀነ መከናን ከሰሱ ዳፍ ጀነ ይማል ጎለኒ ሰረረቲ ባሰን ጀችር ጉጂ ያሶ ደመ ከሰት ገረ ከሚ ተከን ሰገነረን ናሚ ተቆራኒ እና ሞቲ ሞቲ ቸዳሪ ወስትር ፈኒ ማን ጀችር ሞቲንስ ጋፈ ከነ ደገ ዋን ጋር ይትፈካቴ ሰረ ባሰችር ጉጂ ያሶ ደመ ከነ ከሰት ገረ ኮት ማለ ገረ ገረ ኮት ሰገዳ ሰረ ባሰችር ወደ እኔ ጸልዩ ብሎ ነው እነዚህ ማለት 66 ላይ ትንቢተ ዳንኤል 66 ላይ ዳንኤል ያላቾ ሰዎች ናቸው የንጉሱ አማካሪ ይሆናሉ እነዚህ ሰዎች ማለት ነው ምክንያቱም አማካሪ ባይሆኑ ንጉሱ ምክራቸውን አይሰማቸው ሰዎች ናቸው ዳንኤል ላይ ክፉ ሲመክሩ ሲመካከሩና አለ ዳንኤል ፈለጉት በብዙ መንገድ ፈለጉት ማገኘት አልቻሉም ስለዚህ በአምላኩ በኩል እናገኛለን በጸሎት በኩል እንምጣሉት ስለዚህ ንጉሱ ዳሪዮስ ጋር ሺአማት ንገስ ንጉሶይ ንጉሱ ዳሪዮስ አሉት ሺአማት ንገስ አሉ ስለዚህ በሰላሳ ቀን ውስጥ ማንም ወደ ማንም እንዳይጸልይ ወደ አንተ ይጸልዩ እና ክፉ መክር ንጉሱ አንተ አምላኩን ብሎ የሚመክሩ ናቸው እነዚህ ክፎች ናቸው እነዚህ አመጻኞች ናቸው ሰው አምላክ መሆን አይቻልም ወደ ሰው አይጸልይ ወደ እግዚአብሔር ነው ሰው መጸለይ ያለበት ወደ ንጉሱ ያደረጉ ክፉ መክር ነው እነዚህ ሚመክሩት ማለት ነው ስለዚህ ንጉሱ ዳሪዮስ ደስ አለ ምክንያቱም ሰው እኮ sultani የሆነ sultanu ከፍ ያለ መስሎት እነዚህ አማካሪ ስለነበሩ ተላላክ ባለ sultanoች ስለነበሩ በቃ እነዚህ ነው ወዶ ነው ብሎ ነው እነሱ ግን ዳንኤልን ፈልጎት ነው እነዚህ ቅናተኛ ታይታና ደበለ መስየነምጭ ነምጫ ዋቀጎቹ ዳብ ነምጫ ዋቀተ ይጥንጀረኒ ጎርሰ ከሲ ጎርሰን ጀቹ ዳሪዮስን ዋቀተ ይረከተ ሰገደሙ ጋሶ ጉይታቆት ዮኪንገረ ዋቀተቆት ተከን ሰገደምነ ሴራባስ የረኒ ሴራ የሮባፍት ማረኒ ሴራ ፋሪሲ ቪ ሜዶኒቲን ማለተ ሲለፋ ካየረኒ ፋሪሲ ሜዶን ካጅራ መሰርኩኒ ሴራ ገለገለምት ሴራ ጭማራቹ ህጉን ስታወጣ ደሞ አሎ ህጉን ስታወጣ በፋሪስ በሜዶን ህግ ነው የምታደርገው አሎ ስለዚህ እነዚህ በቃ አይነቃነቁም ማለት ነው ታላቅ ነው በጣም ከባድ ነው ስለዚህ ንጉሱ ደስ አለ ማለት sultan ላይ sultan ተጨመረ መስሎት አምላኩን የት ቱልዶ ዳንቴ እንዲሰግድ አድርግ ብሎ ተነሳ ሰይጣን እነሱን ተጠቅሞታል በዛን ዘመን ማለት ነው ምክንያቱም ሰውን አምላኩን የሚል ሰይጣን ነው እንጂ አምላኩ ነው ስግደት የሚፈልገው ዛሬም የውሸት አባት ዲያብሎስ ብዙ ጊዜ ማለት ነው ዲያብሎስ በሰው ውስጥ በሰይጣን በሰው ውስጥ ሰውን የተጠቀመ ስግደት ፈላጊ ነው ስግደት ይፈልጋል ወደ ሰው አይሰገድም ነውር ነው ወደ እግዚአብሔር ወደ ፈጣሪ ነው የሚሰገደው ስለዚህ ዳንኤል ወደ ፈጣሪው ነው ወደ ሰራ ወደ ፈጣሪ አምላክ ነው የሚሰግደው አምላኩን ያቃለ ስለዚህ ከሳሾች ተሰብስበው ወደ መጡ ወደ ንጉሱ መጡ sultan ባለበት ሰው ይጋ መጡ ሰው የው ደሳለና ይጋ ወጣላቸው እዚህ 30 ቀን ውስጥ ወደኔ ጸልዩ እኔና አመልኩ ብሎና ወጣ በጣም አዛዛኝ ጉዳይ ነው ክፉ አማካሪዎች እንደዚህ ነው ማለት ነው ክፉ አማካሪ ካለ አገር ሰላም የለውም ክፉ አማካሪ ካለ ሰፈር ሰላም የለውም
ክፉ አማካሪ ካለ ትዳር ሰዎች እኮ ሳይፈሩ ባለትዳሮች መካከል የገቡ ምክር የሚሰጡ እኮ አሉ። ክፉ ምክር ማለት ነው። በጣም እኮ የሚያሳዝን ነገር ነው። እና አገር ገዢው ጋር ሄዱና ይሄንን ዳሪዮስ ማለት ነው አመጣት ነገር ነው። ቁጭ ብሎ እኮ አላሰበም። እንዴት ምላክ ሆናለሁ እንዴት ወደ እኔ እንደ ሰው እንድጸልይ ታላላችሁ እኮ ይሄ እኮ ጥሩ አይደለም ብሎ እኮ አላሰበም። ማታ ጥሩ ነው አለ ተቀበለ። አታው ወደ ደፍራቴ እት ተለቹ አተብቲኒ ቲዋቀተ ኢናንጀቱ እንጀነ አርካንቲን ነቹ ጀሪዋን ሳንዴ ማኒፊ ዳንኤልን ኪዮት ገሹብ ጀረኒት ዳንኤልን በለሱብ ጀረኒት ማሊፍ ከራብራ አንካር ወጂ ሳቲን በርባደ ሄዳ ባኒትዩ ከራ ከራዋ ቀሳ ይወደን ማሊ አርገቹ እንደንደኙ ይረን ዳንኤልን ቶኮ ይወለ ማየ ጀረን እየሰጠርጉ ጉያት ሲአሰደ ጅርባ ሳቲን ዋቀየ ሳፊቱ ጅርበን ፈትዋርኩ እየሰጡ ሰነርገን ለፈጭቡት ሰነርገን ለፈማታ አፍራቹ ተሰነርገን ዳንኤል ጉቦ ሲቀበል ማየት አይችልም። ጣማማ ፍርድ ሲፈርድ ማየት አይችልም። ምክንያቱም ዳንኤል የእግዚአብሔር ሰው ነው። በሌላ ቦታ ስለማገኙ በአምላኩ በኩል መጥቶበት ነማከና መታቱን ፍርቱ ኢቱኒ ፍርድ ጀሊና ፈረዶ አርገቹ እንደንዳን ኢቱኒ አቱ አርገቹ እንደንዳን ከናፊ ማለቱ ከነረና እመን ይላላ ሞቲት ሰገዱ ዲሴ ሞቲት ሰገዱ ዲሴ ቱኒ ዋቀሳብ ሰገዱ ጋፈሰና ቀበቹ ደንደኛ ጀደኒ ረቲ ወሊ ገለን ጀቹ ዳንኤል ከለ ቆብሰ ቁዳን ረቲ ወይላለ ጫፈተ ካና ዱብሴቲ አከሳ ድሪጉ ያት ሲሰዲ ዳንኤል ደሞ ምን እንዳደረገ ታካላችሁ? ይሄንን የተጻፈውን የተለጠፈውን አይቶ ማለት ነው አንቦ ማለት ነው አናበበ ማን ነው አወጣበት ማን ነው ይሄን ይጋ ወጣ ሜዶን ፋሪስ የሚባል ህግ እዛ ላይ አለ። የጻፈው ማን ነው? ዳሪዮስ ነው። ንጉሱ ዳሪዮስ ይሄንን አይቶ ዳንኤል ሳይፈራ አይቶ አነበበ። ምንድነው ይሄንን እንደዚህ የሚያደርግ ሰው ወደ ሌላ አምላክ የሚጸልይ ከተገኘ ወደ አንበሳ ጉድጓድ ይጣላል የሚል አንብቦታል ዳንኤል። ምንም አልፈራም፣ በጥበብ አደርጋለሁ። እንደ ድሮ ሄዶ ዳንኤል በቀን 3 ጊዜ እንደሚጸልይ እንደው ወደ ኢየሩሳሌም በሩን ከፍቶ ማለት ነው ጀመረ ጸሎቱን። አላቋረጠም ጸሎቱን። ጸሎቱን ሊያቋርጡ የተነሱን አይቶ ጸሎቱን አላቋረጠም። ቅንነቱን አላቋረጠም። አምላኩ ፊት የሚንበረከከውን አላቋረጠም። ከሳሾቹን አልፈራም። ቅናተኞቹን አልፈራም። የተነሱበት እሱ ላይ የፈረዱን ሰዎች አልፈራም። እንደ ዱሮ እንደ ልምዱ ማለት ነው ከአምላክ ጋር ያለውን ቀጠለ። ጸሎቱን ሲጸልይ እናየዋለን ዳንኤል። ስለዚህ እነዚህ ምን እንዳደረጉ ታውቃላችሁ? እዚህ ጋር ተመልከቱ እስኪ። ዳንኤል ወደ ቤት ሲሄድ እኮ ነው ተመልከቱ፣ ወደ እሱ ተከትሎ የሚሄዱት ዳንኤል መነሳ ያምነ ጉጀርኩን ላለ አቅመ ሳዱን ሲያሰድ ጉያት ሰገደሳ ጎረቴ ገረ ዋቀሳቲቲ ዋቀሳ ዱረቲ አራረጋ ፈታ ዋቀሳ ዱረቲ ነሞታ ብያፍ ለፈወጀቱቲ ጅሬኘ ሳፍ ዋቀዮን አራረጋ ፈታ ናኖ ሰናፌባ ለፈወጂ ሳቲፌባ ዋጅረ ከሰ ወጀቱቲ ፌባ ቢየ ከሰ ጅራቱቲ ፌባ ቢየ ባቢሎኒቲ ፌባ ሲያስቻ ፌባ ፈይሳ ቆርጨ ከሰ ጅራ መቃዋ ቀዮ ዋዋሙ ለፈ ዳንኤል ጅሩ ረኮን ጅራቹ እንደንደው ማሊፍ ዋቀዮ ዋማ ወንተታይ ነመከሲረት ሲር ጀሊናም በይ ነመከሲረት ሲር ቡፈሙ ፊ ሲረቱ ረት በይ ነመቀጀላ ረቲ ጀሊናርን ሲረቱ ረት በይ ቹ ዳንኤል ገረመነ ሳይረጉ ዱቃ ከተሰንደ ከኔ አከሳዱሪ ወንተኒ ጎዶላላን ኡጉመኖ ከራቻ ጀረሾ ገለኒ ዋቀዮ ዲፈተው ዳንኤል ያ ዳሪኦስ ገለቶም ጀቹት እንጅሩ ያ ዋቀዮ ገለቶም ረቁ መሳዱሪ ረቀ ዳሪኦስ ዋቀሚ ድንበቀቃ ዋቀዮ ዋቀሳቲ ዋቀ እስራኤል ድዋራ ዋቀ ከተ ተውዛ ከምቤጉ ዳንኤል ዋቀዮ ዋቀ እስራኤል ሰጀለሙ ዱረት ረቀ ጅርቤን ፈተቾ ረከሳዱሪ ከናጃ ቆምሰ ኩራ ፍረት ሞቲቸ ብረ ረቀም ፊገኒ አቃኒቱ ኢላ እኒ ዩደተ ከሳ ጥፌ ጀረኒን እኒ ዩደተ ከሳ ጥፌ ሱን ዳንኤል ለቆብሰ ኩደ ሰዲ ካሴ የሞአማ ኩደ ሸኒ ትላሉ ጀርኩ ማልጎረ ቤትስን አቃኒት ኢምናን ነምች ማልጎደ ባየዋሲን ቡገሰ ለቆብሰ ኩደ ሸኒ ረቲ ሞቲቸ ዳሪዮሴቹ ሞትኒ ሱኒ ወልጋአኒ ገረ ሞቲቻ ጥፈን ሞቲቻን አከ ሴራ ሜዶኒፊ ፋርሲቲ ዮኪኒሲ አቦሚን አበን ሞቲቻ ብሮ ባሴ እንደንደኝ ቤክያ ሞቲ ጀራን ሴራ ባሴ ራኒትዩ
سيري كون اكن نغدر سيري فارسي ميدون كون اكن نغدر من بيك يا موديرن اسان ما سيري كسي باي سي فيكارا توبتارا فارس نانا بوسكا 15 معناتنو እነዚህ ሰዎች ማለት ነው ዳንኤል እንደጸለየ ጸሎቱን እንዳላቆረጠ ሄዶ አይቶ ሄዶ እንደገና ምን አሉ ለንጉሱ ነገሩት ንጉሱ ምን እንዳደረገ ታገላ 14 ላይ እሱን ለማዳን ሞከረ ጻይ ዳንኤልን ኦሹራፍ ያለ ይችላል ዱቢዋ ከየ 14 እና ቁራ ሸይ ረጥ ፈኒ ማልተራኒ ያ ሞት ይረኒ በከረኒ ሰሪ ፋሪሲ ፊ ሜዶኒ አመለጤ ፈመከን ጅጅረምን በከት እንጀረኒ ሞት ይቸስራች ሰደፈኒ موتي تشما لتسس يزنيتو موتي تشرك سنه مو موتي انكوني دانييلين انجالا تيركينيا دانييل تو انجسا يلالو دياري اوسيف گمچو سامتي دياري اوسي تون بيكي وا ملتس نامني تون بيكي وا ملتس سبي يا قرچتا يرتي ملتس سبي يرتي ملتس سگايله سان فاينتا يرتي ملتس نموني دي منقبنيم يو گايلي نمادي گمس گايلي نمارتا كن دي گم ورد قني گورسنجرو ወርዮ በይዲጋ መስረከና ቀምነ ጅሩ በየከዲጋ ወርከኒ ወርጎርሰ ሞቲቭ ከነንስ ንጅሩ ሳልፊን ቀበኒ እጀጀብና ቀቡረ ቀኒቲ ይረት ማለተስ ሞቲን ጋረቀቱ ዋንተ ታይታ እንደበለ መይት ፈቃደጋ ጎርሳን እሳ ዮኪኒ ወርሳ ወጅነ ጀታን ጀልጦተ ተውሳኒ ኢናፍተ ተውሳኒ ገለፍ ዳሪዮሲ ቲቪ ካናፊዩ ኢትማለተስ ዳንኤል ለዳ ዳራኒ ዳንኤል ረቶ ጀታኒ ሞቲን ጋፈ ዳንኤል ተውሳ ባሩ ማልጎሪ ኦልቱ አፋማ ቢፍቱል ጡተረ ያለ isano inni danielin olchu dabjeretu yadajra isani modani lakani ollefitu ufani maljerani serikuni kamedoni kamfarisi galagalun qabut jenani vani tutribata jachu kifu mikir malatno daniel lai maununa lawqem wagenoche andandi gise anastawlin la agar la safal la mandar la betachin madaniti yone la beta mangistu ullu malatno la beta mangistu ka madaniti miwon naga እንዲፈሩ የሚያደርጉ ጠማሞች ክፎች አመጻኞች አሉ አሉ እኮ በዚህ ዘመንም አሉ ማለት ነው በዛን ሰዓት የበዛን ጊዜ አይደለም ይሄን እግዚአብሔር ቃል ቀርቶ ዛሬ የሚነገረው ማለት ነው በዛን ዘመን ማለት ነው ክፎች እንደነበሩ በዚህ ዘመንም ክፎች አሉ አመጻኞች አሉ እነዚህ ሰዎች ባለ ስልጣን በመንግስት ዳሪዮስ ፊት ተሰሚ ድምጻቸው የሚሰማበት ቦታ ነው ምክንያቱም ባለስልጣን ናቸው ከሱ ጋር የሚሰሩ ናቸው ግን ዳንኤል ላይ በቅናት ተነስተዋል እነዚህ ሰዎች ዳንኤል ለማጥፋት የተነሱ ናቸው እነዚህ ስለዚህ ዳንኤል ለማጥፋት ብሎ ስለአወጡና ይሄንን ህግ ሲያወጣ ምንም እንኳን እሱ አምላክ ሁኒ ብሎ ምንም እንኳን ኃጢያት አምላክ ሁኒ ማለት ራሱ ኃጢያት መሆኑን ባስተውልም ሌላው የሚወደው ዳንኤል ወጥመዱ ውስጥ ለማስገባት እነዚህ ሰዎች ምክር እንዳመጡ ንጉሱ አላስተዋለም ክፎች አመጻኞች ሰውን ያደናግራሉ ጥሩ ነገር ያስመሰሉ ከላይ ጥሩ ነገር ቀብቶ ጥሩ ቀለም ቀብቶ ይመጣሉ ውስጡ ግን ሲከፈት ሞት አለ ውስጡ ግን ሲከፈት ጥፋት አለ ባለስልጣኒ ነገስታቲን የሚመክሩ ሰዎች መርዝ የሆነ ነገር አገሬ መርዝ የሚያበሉ ሰዎች እኮ ዛሬም አለ ወገኖቼ አረ እንጠንቀቅ በጣም እግዚአብሔር አንድ ስፍራ ያሰጣን ሰዎች እግዚአብሔር አንድ ቦታ ያስቀመጠን ሰዎች ምክር ስንቀበልም በጥንቃቄ ቢሆን በጣም መልካም ነው አገሪን እናድናለን ህዝቡን እናድናለን ነገስታትን እናድናለን ይሄ ንጉስ ተጨማሪ ስልጣን ያገኘ መስሎ አምላኩን ስል ደስ አለ ወደ አንተ 30 ቀን ውስጥ ወደ ማንንም እንዳይሰገር ወደ አንተ ይሰገር ሲባል አንደኛ አንድ በጣም ትልቅ ከባድ ኃጢአት ንጉሱ አላስተዋለም እንጂ እንዴ ሰው አምላክ ይሆናል እንዴ ሰው እግዚአብሔር ይሆናል እንዴ እግዚአብሔር ወደዙ እንዲጸልዩ ዳሪዮስ ተብሎ ዳሪዮስ አም ሶሪ ዳሪዮስ አመሰግናለሁ ዳሪዮስ በሰላም አወጣ በሰላም አገባ ይባላል እንዴ አይባልም እንደዚህ ይባላሉ እነዚህ ሰዎች ማለት ነው ነገሩ አስደሰተ ግን መርዝ አለበት ግን ሞት አለበት ግን ጥፋት አለበት እነዚህ ሰዎች ከመከሩ በኋላ ዳሪዮስን አሰነቀ ለምስባል ሲጸልይ የተገኘው የእግዚአብሔር ሰው ዳንኤል ነበር ዳንኤል ደግሞ በእግዚአብሔርም በንጉሱ ፊትም ተቀባይነት ያለ ሰው ነው መልካም ሰው ነው ማለት ነው መልካም የእግዚአብሔር መንፈስ ይፈርዳል አትጨነቅ ከሳቾች ባንተ ላይ በተነሱ በተሰበሰቡበት ጊዜ ስላንተ እግዚአብሔር ይበቀላል ጸሎትህን ቀጥል እግዚአብሔርን ፊት መፈለግ ቀጥል ቅንነትህን ቀጥል አታቋርጥ ደንግጤ አታቋርጥ ዳንኤል አላቋረጠም
እንደ ድሮ ሄዶ እንደ ድሮ ሄዶ ቀጠለ። አከሳድሪ ትረከት ፉፌ ከራቴ አከሳድሪ ጀልጆ ኒ ሞኒ ዋን ስረት ትበታኒ ጀተ ጋሪ ሆጀቱ ለፎጂ ከቲና ታዩ ከረና ዋቀዮ ድረት ከራቱ ከረና ከሰ ዋቀዮ ከ ገለተ ፈቱ አራረ ከራቱ ናይል ሀጤ ፈሜራ ጅበሜራ አማ ተኩቱን ጎዲኒ መቃንኮ በዴ ጀተ ዋቀዮ ወጂ ያደ ቀብዱ ጋሪ ሆጀቱራ አዳኒን ኩቲን ኢትፉፊ ከቲ ከ ዋቀዮ ሲባሳ ዳኒ ኤዲ ኦልቹ ጀደ ሞቲን እንደንደኝ ዋቀዮ ኒ ዳኒ ኤሊን ኦልቹ ደንደው ገሩ ዋቀረጅራ ገለኒ ዋቀዮ ጀልጦኒ ለፈረጅራኒ ነመቀጀላ ኦልቹ ረክሳላ ጀረከኛ ኢቱ ወሪ ሃሞታ ለፈከረረጅራኒ ነመቀጀላ ኦልቹን ደንቃዳ ነማጡጋ ኦልቹን ደንደው ዋቀረጅራ ነመቀጀላ ፍኒ አባቴ ጅሩ ዋቀረጅራ ነማ ኢቲ መለተ ፈሚ ዱይ ዱአቲ ከነሚ ነማ ዋን ቶክ ሌንጪ ሃኛቱ ፍቲ ከነሚ ዱካ ዋቀዮ ቱሬራ ዳንኤል ነማ ዋቀዮቲ ዳንኤል ከቀጥተሙን ረጅራቱ ከንገለቴ ፈተሙን ረጅራቱ ከዋቀ ፈሙን ረጅራቱ ዋቀዮ ደጀማ ዋቀዮ ሳዱሪት አኩማ አከዱሪ ጉያት ሲያሰዲ ጀራቲን ሞለጠ አገርትጋ አከሳዱሪ ጋሩማ ኬራ አማኑማ ኬራ ኡጋ ኬራ እንደቢ ነማዩቲፉፊ ኡጋዱ በናናን ዶንጀሪ ኡጋዱ በተኒ ዱወያ ማልጀረከኛ ሶባስተው ኡጋዱ በተኒ ነሚ ዱንሳናፉ ዱይቶክቹማ ዱይለ መንጅሩ ነሚሲ ማተቆዶ ሲያተቆዳ ለታ ሲያተቆዶ ኡጋዱ በተኒ እርገዱ ይነምኔ ኡጋዱ በተኒ ዱወያ ዮጅራቹን ረጅራተ ሞርጋዱ በተኒ ጅራቹ ወያ ኡጋን ስንት ማጅራ ኡጋዱ በድ ሶባዱ በድ እንጅራ ለጀተኒ ሙርቴሲና ኡጋዱ በድ እኒ ዮንጅራ ደስ ዮንዱሲ ኡጋፋ እንጅራዳ ኡጋፍ ዱስና ወያ ጅራኒ ሙርቴሱን ነማተቆራ ኢኔከማ ነማከም ነማፎኑ ፈቴ ነማዋቀ ይቶልቼ ወንደራይቹ ቶስ ጎፍታ ከናፊ ዳንኤል ለምን ዋቀዮ ነመፉሪ ዋቀዮ ረጅሩ አመስ ካዮሳ ኢትባፉፍ አፋለን ጫከ ሰቦ አንምኒ ገረ ከብራትሲ ሰገዱ ጀናና ቀይ ሰገድ ያቦ ኤጋ ዱቢና ሲራጅራ ጋገራ ኩዳ ጃራት የሙላሉ ሞቲ ማል ጎሬ ፍደኒ ዳንኤልን አከፍ ደኒ ቦለለን ጫቡዘኒ ፍነቦ ኦቲየረኒን ሰሪኩን ገለገለን ቀወረኒሩ ሙርቴሰኒ ዱ ጀሎታ ጀሎኒ ወጩ ወጨ ጀሎታ ዳፊ ሞቲን አባቹ ደንጠበ ጀሎኒ ሞር ጎርሰኒ ማርለቴስ ሲሰኒሩ አማሞ ነጋ ወተን ሞቲ ኦሌ ቡሉን ቀቡ ሞቲረኒ ማሊፊ ነመቸችን ነ እነ ያቺ ቢያ ዩዲያ ከተፈሰን ዳንኤል ለምጀረሙ ሱኒ ሳትጀተ ኢሴቱ ገረብራት ሰገዳጅ ረከሳዱ ይረኒ ጉያ ተልሰዲ ይረኒ አቦ ጉያ ተልሰዲ ዳሪዮስ ፈከሰገዱ ወርባደዲ ዳንኤልን በረ ገገረከን ፍቶይቹራ ሶብዱ ቶልቲ ቀበሜ ዳንኤልን ሀጤሴ ሀጤሲ ቶታ ነማ ቀጀላ ሀጤሲ ቶታ ነማ ኡጋ ዋቀዮ ገሩ ነማ ኡጋ ጀንጀራ ሲሙ ሰማላቹ እግዚአብሔር እውነት ነው። ከእውነተኛ ጋር ደሞ ይሆናል እግዚአብሔር። ከመጻኞች ጋር ከተንጎለኞች ጋር እግዚአብሔር የለም። ትምክር ነው ባካችሁ። ሰውን አንቴ በሰላሳ ቀን ውስጥ አምላኩን እስከ ሰላሳ ቀን አምላኩን ይባላል እንዴ? የማይባል እኮ ነው። እነዚህ ክፎች አመጻኞች እኮ ምክር አያውቁም። አንዳንድ ጊዜ አማካሪያችሁን እስኪ ፈትሹት። እንዴት አይነት አማካሪ አላችሁ? እስኪ በጀርባ እንዴት አይነት የሚመክሯችሁ ቤተሰብ አላችሁ? እንዴት አይነት የሚመክር ጓደኛ አለ? እስኪ የቅርብ ጓደኛ የልብ ጓደኛ ግን ክፋትን አመጽን ሌላን ወንድሙን ለማጥፋት በቅናት ተነስቶ አንተ እንድትፈርም የሚያደርግ ማን ነው? እንዲህ አይነት ሰው አላችሁ? ተጠንቀቁ። አገር ገዢዎች አፍሪካን፣ አሁን ለምሳሌ አፍሪካ መንግስታት ማለት ነው፣ ብዙ ጊዜ አማካሪ አላቸው። ሰሩ አማካሪ በጣም ጥሩ ነው፣ ግን ጥሩ አማካሪ መሆን አለበት። አብሮ የሚሰሩ ሰዎች ጓደኛ ጥሩ ነው፣ ግን ጥሩ አማካሪ መሆን አለባቸው። ጥሩ እዚህ ከንጉሱ ጋር የሚሰሩ ሰዎች ማለት ነው፣ እንዲህ አይነት መርዝ ነው ይዞ የመጡት። ከዕለታት አንድ ቀን ዳንኤል በጉርጓድ በአንበሳ ጉርጓድ እንዲጣል ህግ ያወጡ ዳንኤልን ፈልጎት ነው። ወገኖቼ ተመልከቱ እስኪ፣ ዳንኤልን ፈልጎት ነው። ክፎች እኮ አመፃኞቻቸው ማለት ግል የግል ነገራቸው ካለ ማለት ነው ለማጥፋት በሚፈልጉበት ጊዜ ግን አንዳንድ ጊዜ እንደዚህ አመፀኞች ብዙ ጊዜ ሰይጣን ይጠቀማቸዋል። አገሪን የሚያጠፋ የቤተ መንግስትን የሚረብሽ አገርን ህዝቡን የሚረብሽ ነገስታትን የሚረብሽ ያመጣሉ።
ክፎች ማለት ነው፣ አመጻኞች ማለት ነው፣ ቅናተኞች ማለት ነው። እነዚህ ዳንኤል ላይ ቀንቶ የተነሱ ሰዎች ብዙ ጊዜ ማለት ነው ክስተቶች አሉ በአፍሪካ መንግስታት፣ ነገስታት ማላችሁ ጥሩ የመሰለ ነገር ይዞ አማካሪው ያጎርሳችኋል፣ ልክ እንደሚግም ማለት ነው። ከዛ በኋላ ኦ ጥሩ ምክር አገኘው። እንግዲህ ዳሪዮስ እዚህ ጋር እኮ አምላኩን እኮ የተባለ ደስ አለ እኮ ስልጣን የተጨመረ መስሎ። እንዲህ ስትሆን ደግሞ ተቀባይ ታገኛለ፣ እንዲህ ስትሆን ህዝቡ የባሰ ይፈራል የሚሉ ሰዎች አሉ። እንዲህ አይነት ምክር አለ፣ መርዝ ነው። እንደዚህ አይነት ምክር ሰውን ለማጥፋት የሚያማክሩ ሰዎች ምንም ቢሆን ማንም የአዳም ልጅ ማለት ነው ንጉሱ የሚያስተዳድርበት ሰው ሞት፣ ጥፋት፣ ፍረድ ብሎ የሚመጡ ሰዎች የሚናገሩ እዚህ አይነት ሰዎች ጥሩ ሰዎች አይደለም። እና አፍሪካን ነገስታት ብዙ ጊዜ ለምንድን ነው የሚያጠፉ? መንግስት ላይ ይነሳል፣ ግን እኮ በዙሪያ ያሉ ሰዎች ነው ጥፋት ያለባቸው። የዙሪያ ላይ ያሉ ሰዎችን መጠየቅ አለባቸው። እግዚአብሔር እኮ ቂም ፈራጅ ነው ወገኖቼ። ክፉ ምክር ይዞ ሲመጡ ጥሩ ይመስለዋል፣ ይቀበላል ማለት ነው። እዚህ ጋር ዳሪዮስን እንዴት እንዳሳሳቱ ልንገራችሁ፣ ላሳያችሁ። በሰላሳ ቀን ውስጥ ሰው ሁሉ ወደ አንተ ሰውዬም ደግሞ የስልጣን ጥማት ያለበት ይመስለኛል። ራሱ ዳሪዮስ ሌላ ስልጣንም ፈላጊ ይመስለኛል። ተቀበለ፣ አሜን አለ፣ ደስ ነው አለ። ይሄማ አለ ጥሩ ምክር ነው አለ። ይሄማ መልካም ቃል ነው። እንዴ እንደዚህ አይቀርም፣ ግን መርዝ ነው። ግን እሱ የሚወደው ዳንኤል ላይ ነው ምክሩ። ግን እኮ ጸጸት የሚያመጣ ምክር ነው። እና እንዲህ አይነት ምክር ሲቀበሉ አፍሪካ መንግስታት ጸጸት ውስጥ ይገባሉ ወገኖች። ብዙ ጊዜ ማንም ወዶ አያጠፋም። እስከ መጨረሻቸው እኔ አፍሪካ መንግስታት ጌታ ይቅር ይበላችሁ እንጂ ሲቀመጡም ገሎ ይቀመጣሉ፣ ሲወዱ ሳይወጡ አይወርዱም። ጌታ ይቅር ይበላችሁ። በህይወት እንደወጡ በህይወት ቢወርዱ ይሻላቸዋል ብዬ አስባለሁ። ጌታ ምስክሬ ነው። ለምን እንደዚህ እንደሚያደርጉ አላቃቸውም። ለምን ሲባል በዙሪያቸው ያሉ ክፉ ሰዎች የሚያቅፉ ሰዎችን ለይቶ ማቀፍ አለባቸው። የአገርን ሰላም ከፈለጉ፣ አገር በሰላም እንድትኖር ከፈለጉ፣ ስልጣናቸው የእነሱ ፖለቲካ ሰላም መኖር ከፈለጉ፣ ከህዝቡ ጋር አንድነት ከፈለጉ፣ በዙሪያቸው ያለውን ሰዎቹን ቼክ ማድረግ አለባቸው፣ መፈተሻ አለባቸው፣ የእነሱን ምክር መለየት አለባቸው ማለት ነው። መልካም የሆነ ዳንኤል ላይ በሚነሱበት ጊዜ ማለት ነው። ልክ ዳንኤል ላይ ጥፋት እንዲመጣ ያደረጉ ሰዎች ዳንኤልን ፈልጎ ነው። ግን ነገሩ ለማንም ተርፈዋል መሰላችሁ፣ ለንጉሱም ተርፈዋል፣ ንጉሱንም አስደንግጠዋል። እና አንዳንድ ጊዜ ማለት ነው ለራሳችን ብቻ አይደለም በምናስተዳድር ህዝብም ማሰብ አለብን። አንዳንዴ ማለት ነው ክብር ያለ ልክ ከመጣ በጣጣ ይችላል ማለት ነው። ያለ ልክ እንድንከበር ክብር የሚያመጡ ሰዎች ካሉ ተጠንቀቁት። እንግዲህ አምላክ የሚያክል አምላኩን የሚሉ ሰዎች ምክር በጣም ከባድ ነው። ማንም ሰው አምላክ መሆን አይችልም፣ አይቻልም። ደግሞ ትክክል አይደለም፣ ይህ መርዝ ነው፣ ምክር አይደለም ማለት ነው። ዛሬም አገር መልካም ምክር የመሰለ ነገስታትን መርዝ የሚያጎርሱ ሰዎች አሉ። ነገስታት የጎረሱን ነገር፣ ነገስታት የበሉን ነገር ተነስቶ ፊት ለፊት ወጥቶ ይተፋሉ። አይታቸዋል። ስለዚህ እኛ ዛሬ ማለት ነው እንዲህ አይነት ክፉ ምክሮች፣ አመጾች እግዚአብሔር እንዲያስወግድ እንዲህ አይነትን ነገር አገር የሚያጠፋ ሰውን የሚያጠፋ ሰው መጸለይ አለበት እንጂ እሱ ነው እንደዚህ ያደረገ እሷ ናት እንደዚህ ያደረገ እያለ ስንፈራረድ እስ በርሳችን እኮ ጨራረስን እኮ። ክፎች ደግሞ ቦታ አገኙት እኮ ምክራቸው በጣም ቦታ አገኝቶታል። ምክንያቱም ለጊዜ ነው፣ ሁሉ ነገር ጊዜ አለ እና ንጉሱ ምን አደረገ? አምጡ ብሎ አንበሳ ጉርጋ ክፎቹን ተስፋ የሚያስቆርጥ ተናግረዋል። ንጉሱ ራሱ ማለት ነው ዳንኤል አለ ከጣሌ በኋላ ማለት ነው ሁሌ ሳታቋርጥ የምታመልከው አምላክ ያድን ብሎ ነው የጣለ። ሁሌ ሳታቋርጥ የምታመልክ አምላክ ቱ ገርገርን ኩቲ ነት ዋቀፈቱ ስ ሲያኦልቹ ዳንኤል ጀደን ጋፍ በወለገ ሰገቡሲ ጋፍ መለቶ ሰማ ጀደበቱ አጋፍዳ ኢረካ አደን በልበላ ቦልቻር አጋረካ አደን ቦለሌን ጫሰነራ አካኒ ዳንኤል ችጌ ሳለ ውታሌን ባኔፊ አጋረካ አይ መለቶ ወራች ጅረኒ ወራ ታ ኦፊሳ ፍረት መለቴስ አጋ ጉዳ ኢረካ ብራዴን ማልጎደሬ ዋንተኮቶ ጅራ ብራዴሙ ማልጎዳ
دنقارا موتيني منساتي يموغلو وانت موتي رغين سنتما لقوب سكرا سدتيرا كانا بودي موتي تيغرا منسا موتوما ساتي انديبي هل كان سنا ناني وانت دغتشيسو اتي انيان هربس اسرا بقاتي دانييلين افالين جاكيس غبوسه اكنتي كيسا باني دغاغو داير ركايه نما واقيو نما قجهلا دانييلين بولبوسه نغات رفون انجرتو نغاتي وني كستاون انجرتو بو ادوتا اترا تيسورتاون انجرتو تيسو قراتي تتنبي بو تيسو زات قراتي تتنبي غافن دكي غتاو هورانا نيان انجرتو هرب انجرتو ايسا نما قجهلا بولبوسني اسجر ونتنيان سو تككلنيان سو يغزابيرين سو بام بساغور غارطلو هنقلف فلاغي يلم يلم اون بسلامي نورالو كزي بوالا شجر يلن تبلو مينيم طفات يلله سو معناتنو سلطان سلاله معناتنو شجر يلن كله بجي كله بدجي كله بجو كله بدجو يونه جيتا بيتشا نو شي زاري نو كندي دقيقه وسط لنشواد نتشلالين لنشواود من نتشلالين እርስ በርሳችን ራሳችንም እንሸወዳለን እርስ በርሳችንም እንሸወዳለን ሁሉም ግዜ አለ ግዜ ቀን ይመጣል ከአምላክ እግዚአብሔር በሰማይ አለ ቀን ፈራጁ ማለት ነው ምገርማቹ እግዚአብሔር ምን እንደሰራ ሊንገራቹ ዳንኤል በአንበሳ ጉርጋር ተጥሎ የለም እንቅልፍ የሚበላ የለም አልመጣለት ምግቡ ለምን ሲባል ሰውየው ሰላም የለውም ወገኔ ኡነቲን ባጣፋ ቀን ነው እንቅልፍ ካንተ ይራቀኝ ቢትበላ ቢትጣጣም ሰላም ኡነቲን መዋጋት ኡነቲን መጥላት በጀመርከ ጊዜ ኡነቲን መግፋት በጀመርከ ጊዜ ኡነት እኮ እግዚአብሔር ነው ወገኖቼ በዙሪያ የታባቲ ብለን ኡነተኛ ሰዎችን ሰብስበን ስልጣን ስላለን ማለት ነው የሆነ ቦታ ሾግጠን የሆነ ቦታ አናችን የሚሰፋ ይመስለናል ኡነት ነው ነው ከንጹህ ልብ ነው የምናገረው ከንጹህ ልብ ማንንም ሰው እንዲጠፋ እንዲፈረድበት አልፈልግም እግዚአብሔርም አይፈልግም ስለዚህ ሳናስተውል ሳንለይ ምክር ተቀብለን ማለት ነው አንድ ወንድማችን ላይ የመጣበትን ጉርጓድ ከተን በሰላም እናድርም ሰላም የለንም በቤታችን ሰላም አይኖርም ማለት ነው ኡነት ቀብረን በተላይ ኡነት ቀብረን ሰላም የለም ኡጋ ወአለ ነጋን እንጅሩ ኡጋ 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 ቀነይ ሁነ ጀቹረ ኡጋ አሎታ ሀማቱ ጅራም ኡጋ ነከን ዱኔ ፈከን ጅራነቲ ሂጣኔ ነጋት ጅራቹ በርባዱ ቀበኒ ነጋት ጅራቹ በርባዱ ብሻኒ ምናን ኖርከኔ ኛቹ ዱጉ በርባዱ ነሞን ኡጋ ቀበኒ በሸነና ኖርከኒ በሸነኑ በርባዱ ነሞን እንጅሩ ዱጋ ፍቴሶ ከን ጋፈር ዱጋ ቴሶ አርጋታ እክርታ እንደዚህ ስል አኔ ኡነትን የሚወግን ሰው ነኝ ዱጋን አከተው የዱጋን ተው እንደገኛም ነጋንታ ኡነት ከሆነ ለሁላችን ሰላም ይሆናል ኡነት ካለ ማለት ነው ኡደት ካለ ኡነት አሪነት ያወጣል ለእግዚአብሔር ቃል ዱጋቱ ቢልሰና ማባሳ ዱጋቱ ወለበና ማባሳ ኦበለ ሲገኛ ኦበለ ትንገኛ ዱጋ ኦበለቲጀ እሳ ኦበለቲሳ ሰርኡጋ አዋለ ቀበ ሁዴ ከንዱነ ፈከንጅራነ ዱአብጅረኝ ግዱካኤ ድራቹ በርባደናኒ ጠሎነ ከሰ ጀሎተቱ ባየቴ ጀልኢና ኖረና መጎርሰንቱ ባየቴ ጎርሲቶተ ከሰን ፈት ኢላላዳ ሰከታ ወራሲን ጎርሰን ወራና ኖ ከሰን አበተኒ ሲንጎርሰን ሰከታ ወሪዶቶ ኮዶታ አይታቴ ጅርተን ጀቾ አማካሪውን ፈትሹት አንድ ስልጣን ላይ ያላችሁ በዘመናቸው እግዚአብሔር ስልጣን እየሰጣቸው ሰዎች በእውነት ላቸዋለሁ ነ ፈትሹት እናንተን አማካሪ በእውነት ምን አይነቶች ናቸው ያን ታቃላችሁ ማን እንደሆነ ምን እንደሆነ እኮ ይታወቃል ዲየ ከባድ እኮ ነው ወንድሙን አንበሳ ጉርጋር ይጣል ማለት አንበሳ ይብላ ማለት እኮ ነው ዲየ እነዚህ ሰዎች እኮ ይገወጥ ናቸው የሚገርማችሁ ደሞ ቤቱ ድረስ ለምን ሄዱ ሃይማኖቱ ድረስ እኮ ነው የሚያመልከ ምላኩ ድረስ እኮ ነው የሄዱት መፍቱን እኮ ነው የተጋፉ በጣም ይገወጥ ሰዎች እኮ ናቸው አመጻኝ ለነገሩ አመጻኞች እኮ ይገወጥ ናቸው ሁሌ ክፎች እኮ ይገወጥ ናቸው ከእግዚአብሔር ጉጭ ናቸው ማለት ነው
ከእግዚአብሔር ፍላጎትና ከእግዚአብሔር ሐሳብ ውጪ ነው። እስኪ እኮ ዳንኤል የሚያርፍበት ዳንኤል የሚኖርበት ቤት ድረስ እኮ ተከትሎ ሄዱ። ነገር ሲካሳሾች እነዚህ ቅናቶች ማለት ነው። ቤቱ ሄዶ እኮ ነው አምላኩ ፊት እንደ ድሮ በሩን ከፍቶ ወደ ኢየሩሳሌም ሄዶ ተከትሎ ያዙት እንጂ እነሱ ቤት ሄዶ የእነሱ ነገር ምንም ነገር አላጠፋም። ዳንኤል አልነካቸውም። ነካቸው እንጂ ነኩት እንጂ ittibune hinna kani manasa drasi la mirguma saati buani mirguma sara kani manma manani kesa jratu telefoni kala waqa sa kala tutte dakete dakani manma saati tira kanje chola daniel wa tokko zani ngoni waqani waqe fatu mali waqe fatirtu amma sirata kan qabachu nurajratu kaditin qabatan naban nami gafati wanta se barbare sin qabatu dawugo wani sin qabatan ugasanan sin tirfa hammina sin rabar baacha abjecha kara sanan sin argata wanta tay hatau mali dugan ይነዋለሙ ኡጋን ህኛተሙ ፒዮሪም ኡነታ ይበላም ኡነት ተቀብሮ አይቀርም። ኢየሱስ ክርስቶስ ጌታ ነው። ሰውም መግደል እንችላለን ኡነትም መግደል እንችላለን። ነማጀሱ እንደንዳማ ኡጋጀሱ እንደንዳም ኡጋን ዋቀዮዳ ነማድ ኡጋድበቱ ነማድ ኡጋድበቱ ፍራናሪን ቀበነከቲ ነማድ ኡጋድበቱ ፍራናሪን ጋድሰሲታ ኤባ ሸኝኝ ኤበ ጠሎታት ነምን ኡጋዱበቱ ነማድ ኡጋዱበቱ ፍራናሪና ነማድ ኡጋዱበቱ እንጂብና ጆሌ ከሰኒ ሶባን ባርሲስና ጆሌ ከሰኒ ኡጋ ባርሲሳ ኡሻትን አስለምዶ ያሳድጋሉ ልጆቻቸውን ሰዎች ኡሻት አስለምዶ ሲላሳደጉ ሲወጡ ይዋሻሉ። ለምን ሲባል አስለምዶታላ። ስለዚህ ኡሻት አታስለምዱት እናንተ ኡሻቲን አትለማመዱ። እናንተ አሪነት የእናንተ ሰላም እውነት ነው። እውነት እግዚአብሔር ነው። ስለዚህ አለመቋረጥ ወደ እውነቱ ወደ እግዚአብሔር ሲጸልይ ይሄ እግዚአብሔር ሰው ዳንኤል በአንበሳ ጉድጓድ የተጣለ ምን ሆነ ተከትለን እንሄዳለን። ንጉሱ ያለ እንቅልፍ አደረ ያለ መብል አደረ። እንዴት ሆነ? በንጋታ ጠዋት ማለት ነው 19 ገነማ አኩማ ለፍቲ ባሪኤን ሞቲቺ ከኤ አሪቲዳን ገረቦላ ለንጫ ጠቀ ገራ ቦልቼ ኢሳ ዳንኤል ኬሳ ቱሬቲ የሙ ያቴሞ ሰገሌ ያዶቲን ያ ዳንኤል ሆጀታ ዋቂዩ ኢቱማ ፉፍቴ ዋቀሲቱ አፋ ለንጫ ኬሳ ሲኦልቹ ደንደኤራ ጀኤ ጉዲሴ ጋፈቲ ዳንኤል ይነገፈዳ ለጎብ ሰደም ተቆራሞ ዳንኤል ሞዴብሴ ሞቲቻን ዳንኤል ሞዴብሴ ሞቲቻን ማንጀራ ያ ሞቲ በራበራን ጅራት ከባድ ነው። ያ ሞቲ በራበራን ጅራት ለጎብ ሰደም ለመራ ዋቀየኮ እርገማሳ እርጌ አፋለንጫ ጮብሲሴ ካናፉ ኢሳኒ አነቲ ኢምቡኔ አኖ ሙዳ ሙዳመሌ አርገሜ ሲዱራትስ ያሞቲ ደባ ኢኖጀኔ ጀደ ድደሚ ሰዲራ ኦልፈሙዛዲ ሞቲች ባዬ ገመዴ ዳንኤሊን ቦልቸከሳ አቦሚ ካና ካራራቲ ዳንኤል ቦልቸከሳ ኦልባፈሜ ዋቀዮ ሳ አማነቴ ዋንቱሬፊ ሚጣን ቶኮሌ ኢሰራ እንገኝ ድደሚ አፉሪራቲ ድደሚ አዘራቲ ያዳንቀባ ሞቲቺ አቦሚን ወራ ዳንኤሊን ሂናፋን ሰና ፍደኒ ዱበርቶታ ሳኒ ጆሌ ሳኒ ወጅን ቦለለን ጫኬ ሰካ ቡሰኒፍ ገሩ ኡቱ ኢሳን ቦልቸኬሳ ገሩቱ ቦልቻን ገሩ ቦልቸኬሳ ኢልጥን ለንጭ ቆለቴ ለፈሳኒ ጫጫብስ ማቃ ኢየሱስን እንጀራ ማይረን ነከሲ ለከለኪ ኡጋዳ ኡጋቱ ሆጂራ ኦሊ ዚጋ ማለት ነው። ዳንኤል ንጉሱ ዳሪዮስ ዳንኤል አንድ ነገር ተናግሯል። የመጨረሻ
ለዳንኤል የተናገረ ነገር ነበር። ንጉሱ ማለት ነው የምታመልክ አምላክ ያድን ይብሏል። ምን አለ መሰላችሁ? እዚህ መጥቶ ሁሉ ጊዜ ሳታቆርጥ የምታመልክ አምላክ አድነዋል እኔ አለ። በጠዋት በማለዳ ሄዶ ማለት ነው ያለ እንቅልፍና ያለ መብል ያደረ ንጉስ፣ የጻጻተ ንጉስ ዳ ወደ አንበሶች ጉድጓድ መጣ። መጣና ምን አለ? ዳንኤል አለ ሳታቋርጥ የምታመልክ አምላክ አድነዋል እኔ አለ። ዳንኤል ምን አለ መሰላችሁ? ዴና ያደረ ዳንኤል፣ ያልተበላ ዳንኤል፣ አንበሶች አፍ ተዘግቶ በሰላም ያደረ ዳንኤል፣ እግዚአብሔር ከሱ ጋር የሆነ ዳንኤል። ንጉስ ወይ አለ ሺህ ዓመት ንገስ አለ አለው አለ። ለምን ስባል አለ በእግዚአብሔር ፊትም አለ በአንተ ፊትም አለ ጥፋት የለኝም አለ። ስለዚህ አለ እግዚአብሔር አለ ቀድሞ መላእክቱን ልኮ የአንበሶቹን አፍ ዘግተዋል አለ። ለክፎች የሚከፈት ተዘግተዋል። ለእውነተኛ ሰው የተከፈተ ተዘግተዋል። ለክፎች ግን የተቀመጠ ለክፎች ግን አልተዘጋም። ለእውነተኞቹ ግን ተዘግተዋል። እግዚአብሔር ቀድሞ የአንበሳን አፍ ዳንኤል ሳይጣል በፊት ማለት ነው፣ ዳንኤል ሳይወረወር በፊት ኩን ልኮ የአንበሶቹን አፍ ዘጋ። አንበሶች ሲባል ብዙ ናቸው። ተመልከቱ እናንተ አንበሶች የሚኖሩበት ጉድጓድ ማለት ነው። አንድ አንድ እያሉ የተቀባበሉ ዳንኤል እንዲቦጫጭቁ ነበር። አይበላም፣ እውነተኛ ሰው አይበላም። ለምን ሲባል እግዚአብሔር ከእውነተኞቹ ጋር ይወግናል። ጋር የት ሄደ መሰላችሁ? አንበሶች ጉድጓድ አብሮ ወረደ፣ ዳንኤልን አዳነ። የእግዚአብሔር አብሮነት ነው እዚህ ጋር የሚታየው የሚያሳየው ማለት ነው እንጂ አንበሶቹ ተማካከሩበት። እኔ ዳንኤልን አልበላም አላለም። አንበሳ አንበሳ የምሰጠውን ነው የሚበላ አቅም ዳንኤልን ቢሆን ማንም ቢሆን ቢሰጥለት ይበላል። ግን እግዚአብሔር ዳንኤል እንዲበላ አልፈቀደም። እንዲበላ ቢሰጥ እግዚአብሔር ካልፈቀደ አይሆንም። ዝም ብለህ ይበላ አትበል፣ ዝም ብለህ ይሙት አትበል፣ አትበል ዝም ብለህ ካላለ አይሆንም። ስለዚህ እዚህ ጋር እግዚአብሔር ስላላለ ዳንኤል አልተበላ። በጣም የሚገርማችሁ ነገር ደግሞ ንጉሱ ደስ አለና ፈጥኖ ሰዎቹ ከዛ እንዲያወጡ አደረገ። ከአንበሳ ጉድጓድ ማንን? ዳንኤልን። ዳንኤል ከወጣቦች ሚስቶቻቸውን ልጆቻቸውን ተሰብሰቡ አለ፣ ጠራቸው ማለት ነው። እነዚህ ዳንኤል ላይ የተመካከሩ ሰዎች፣ በቅናት የተነሱ ሰዎች፣ የከሰሱን ሰዎች ተሰብሰቡ አለ። አንበሳው በራብ አይደለም ያደረ፣ በምሽቱ ማለት ነው። ምሽት ምንም ሳይበላ ማታ ማለት ነው። አንበሳም ሳይበላ አደረ፣ እንደው ሳይተኛ መደረ ብዬ አስባለሁ። ምክንያቱም አይታወቅም፣ የአደራ ነገር መጥተዋል። እውነተኛ ሰው ከሱ ጋር መጥተዋል። ከባድ ሰው ከሱ ጋር አለ። እግዚአብሔር ከሱ ጋር የሆነ ቅንነት ያለበት ሰው፣ እውነተኛ ሰው፣ ጠማሞችና ክፎች ተሰብስበው የፈረዱበት ሰው ራሱ ማለት ነው። ያንከባከቡ በሰላም አሳደሩት። በቃ በያንከባከ እየተቀባበሉ ያዝናኑ ነው ያሳደሩት ብዬ አስባለሁ። ሳይተኙ ያደሩ ይመስለኛል። ምናልባት ደግሞ እንቅልፍ ራሱ ይረፍት ይለውና ዳንኤልም አንበሶቹም በረፍት በሰላም ነው አደሩት። ለምን ሲባል እንቅልፍ ራሱ እኮ አንድ በረከት ነው። እንቅልፍ ራሱ እኮ ትልቅ ነገር ነው። ንጉሱ ግን ዳሪዮስ ግን ያለ እንቅልፍ አደረ። ለምን ሲባል እንዲበላ በክፎች ተመካክሮ የክፎቹን ነገር ተስማምቶ እንዲበላ ጉድጓድ ውስጥ ጥሎ ወደ ቤቱ ሄዶ የለም፣ እሱ በቤት አደረ። በቤቱ በቤተ መንግስቱ ያለ ሰላም አደረ። ግን ማለት ነው እውነተኛው እግዚአብሔር ሰው ግን እግዚአብሔርን ሳቋርጥ የሚያመልከው ዳንኤል ግን ከአንበሶች ጋር በሰላም አደረ። ንጉሱ ግን በቤቱ ያለ ሰላም አደረ፣ ያለ እንቅልፍ አደረ፣ ያለ መብል አደረ። የሚያሳዝን ነገር ነው። ለምን ሲባል እግዚአብሔር ከዳንኤል ጋር ነዋ። እግዚአብሔር እኮ ከክፎች ጋር ክፎቹ ላይ አትቅኑ፣ ጠማሞች በክፎች አትቅኑ ይላል፣ አመፀኞች ላይ አትቅኑ ይላል። ምክንያቱም ጥፋታቸው የቀረበ ነው። ጀሎተትን ናፍን ጀረር ቢዋ ቀዩራ ዳንኤል ነጋር አኒ ሪበ ነጋራፌ ቡሌ ሞቲን ገሩ መነሳ ጌሰቲ ሪበ መሌ ኛተ መሌ ቡሌ አገርታኒ ትዱቢ ገራገራ እጋኑ ጆሌሳ ኡንዱማ ጆሌሳኒ ወር ማወሪ ወራዴ ሰንኩ ጀቱ ዳንኤል ናዴ ሰን ኡንዱምቱ ጆሌሳኒ ፊ ዱበርቶ ተሳኒ እቱ ናፊን ወር መዱቃ ቀቤ ሞቲን እሰት ነቀ ቦለ ለጫ ትገነቀ ለጫ ሀገቡ ቡለቱ ኛቲን ቡሌ ገረማ በሪዳ ማለርገቴ ናማባዬ ዳንኤል ቶኮ ማነሜ ዳንኤል ቶኮ ከረፋንሳ ጭፈሜ ናሞተ ሄዱ ጆሌ ዱበርቶተ ሳኒ ወረ ሀዴ ሲቶተ ሰነ ሁንዱማ ወለት ቀወመኒ አፋን ሌንጫት ዮኪን ቦላ ሌንጫት ገደርበመኒ አካስ ጀዳ ድቢ ዋቀዮ ቀሌን ሰረት
ኦልካ አንይቲ ለፌዛኒ ጨጨብሰን ጀ ለፌዛኒ ጨጨብሰን ዳንኤል ሰገድቡ አፋንሳኒ ዋንጭፋ መፍቲ ኢሳምቡኬ ቡሌ ቅለን ሰረቱ ኢሳምቡኬን ገይ ተለፋን ገይ ቅለን ሰረቱ ታላይ ጨጨገቹ ሰና ማራቲ ማልታ ነገጣ ወሪና ማራቲ ማልታ ንጫጫብዱ ሳሲኖ ቦሌሳብ ጎተንቱ ኢሲኑ ማጫጫብሳ ሳሲዶ ቦሌሳ ከይሰን ረትሰን ኡጋቲ ማልታንቱ ኢሲኑ ማትዴቢ ቦለ ሲኖ ቦሌሳ ከይሰን ቆጣን ከሰርተኒ ሴንቶቹ ቆጥሞ ቆጣኒ ኢሲኑ ማኔገጠቹ አርከሳኑ ጀታ ነምይቶ ቆርከሳ ዋንጋር ይወጀተ ኢሳፍታ ነምይቶ ቆ አርከሳቲ ዋናማ ይወጀተ ኢስ ማትዴቢ ጋሪኒ ስታናኒ ሃማን ስታናን ሲማፍታ ነማ ብራፍታ አደያዲን በራሳቹ እጅ ልክ በራሳቹ ሳይድ ይሰሰሩ ማለት ነው። ለሌላ ሰው የሰራቹ መስላቹ ክፋትኝ አመጽን ስታደርጉ ልክ ለራሳቹ ልክ የሆነ ነገር ነው የምትሰሩ። ለምን ሰው ደሞ ክፉ ከሰራ ምልኩ ክፉ ነው የሚያገኘው። ስለዚህ ክፉ ከምትሰሩ መልካም ብትሰሩ ይሻላችኋል። ምክንያቱም ነገ የናንተ ነውና ለዳንኤል የተፈረደ ፍርድ ለዳንኤል የተዘጋጀ የተመከረ የሚቀር ልጆቻቸው ሳይቀር ሴት ልጆቻቸው ተሰብስቡና ተሰብስቦ ለአንበሳ ቁርስ ነው የሆኑት። ጧት ስለነበረ ቁርስ ሆኖ ነው የሚባለው። ዳንኤልን እራት ለማድረግ የተዘጋጁ ሰዎች ለአንበሶች እራት እንዲሆኑ የፈለጉ የመከሩ ሰዎች በንጋታ በጠዋት ለአንበሶች ምን ሆኑ? ቁርስ ሆኑ። አሳዝን ይሄ ነው። ሰው መልካም ቢሰራ መልካም ይጠብቀዋል። ስለምትቆፍሩ ጉርጋት ተጠንቀቁ። በራሳችሁ ልክ ስለምትቆፍሩ ማለት ነው። ተጠንቀቁ፣ አትቆፍሩ። የሚያጠፋው ነገር መርዛት አትባጥብጡ። እንዳትጠጡ ስለምትጠጡ ማለት ነው። ተጠንቀቁ፣ አጥፊ ነገር አታደርጉ፣ አትናገሩ። በቃ ለምን ሲባል ነገ ይጠብቃችኋል። እና ንጉሱ ዳሪዮስ ዚጋ ማለት ነው ዳንኤል ከአንበሳ ጉርጋር በአንበሳ አፍ ማዳኑ ደስ ብሎታል። እግዚአብሔርም ደስ ብሏል፣ ንጉሱም ደስ ብሏል። የሚገርማችሁ ምክንያቱም ከዳንኤል ጋር የነበረ እግዚአብሔር ከሱ ጋር ስለነበረ፣ የሚገርማችሁ ደግሞ ጊዜ ስለሌለ አላነብም። 25 እስከ 26 ራሱ ማለት ዚሁ ማለት ነው። ንጉሱ ሰባኪ ሲሆንና ዳሪዮስ ሰባኪ ነው። ሰባኪ ብያለሁ። ዳሪዮስን የማንን አምላክ ነው የሚሰብከው? የዳንኤልን አምላክ ይሰብካል። ምን እንዳለ ታውቃላችሁ? ተሰብሰቡ አለ። ልዩ ልዩ ቋንቋ የተለያየ ህዝብ ነበረ፣ የተለያየ ቋንቋ የሚናገሩ ሰው ተሰብሰቡ አለ። ለዳንኤል አምላክ የዳንኤልን አምላክ አመልኩት፣ በሱ ፊትም ተንቀጥቀጡ አለ። ተንቀጥቀጡ ለምን ሲባል አለ እሱ ነው ዳንኤልን ከአንበሳ አፍ ያዳነ አለ። ሰበኬ ማለት ነው። ዳንኤል ወጥቶ የሰበኬ መሰላችሁ እንዴ? አዳነኝ እኮ እግዚአብሔር እኮ አዳነኝ እኮ ክፎች እኮ አንበሳ ጉርጋር ጣሉኝ እኮ አላለም። ራሱ ዳሪዮስ ምን አለ መሰላችሁ? የዳንኤል አምላክ ይመለክ አለ። እሱ ነው አምላክ ላይ ያድናል አለ። እሱ ነው አዳኝ አለ። ዳንኤል ራሱ ከአንበሳ አፍ ያዳነ እሱ ነው አለ። ስለዚህ ለኮብሰ ድደሚ ሸንያንጋ ድደሚ ሰደትቲ እቱን ድብስኒ ደርባ የሮር አፉ አንተ ተኤፊ ገሩ ዳሪዮስ እቱን ለለባተ ወርግነ ማን ለለባ ዳሪዮስ ሞቲን ዳሪዮስ ጀደሙ ኩዲ ለለባ ረንጀረን እንደ ከነት ማሊብ ለለባ ጀተነን ጀታዮ ነጋፈታን ዋቀ ዳንኤል ነው ሽቱን ለለቡ ነርጋ አፋን ገረገራ ወሬ ዱበተን ቢታ ጎጀል ወሬ ጅርተን ነውና በማጀደን ዋቀ ዳንኤል ድሮት ሆለጣ አይደ ማሊፍ ጀናን እሰ ዳንኤል ነው ሽ እሰ አይደ እኒ ዋቀ ይወራ እኒ ሞስ ሰደ አለ ለለበቹ ዋቀ ዳንኤል ዋቀ ፈት እሰቱ አፋን ለን ጫው ሽ እሰ ዋቀ ፈጣ አና ድሮት ሰገ እኒ ዋቀ ፈሙ ፍንታው ድሮት ሆለቹን ታው ዋቀ ሰከን ዳንኤል ይትጀደ ውያ ሶደማፍ ገረኮት የዴቱ ለሚቲኑ ዱቢን ገለገሬ ገረዋቃ ዳንኤል ይትጀዴ ዳሪዮስ ለለቤ ገለኒ ዋቀዮቲ ፈተወካሲ ዱቢ ሞቶታ አፋ ሞቶታ አማለ ሀራለ ዛሬም ቢሆን ወገኖቼ በነገስታት የእግዚአብሔር ታላቅነት ገና ይሰበካል። እሱ ነው አዳኝ ይላሉ። ለምን ሲባል እግዚአብሔር በታላላቆች እኛ ሁሉ ነገር በእጃችን በደጃችን ያሉ ነገስታት፣ አዋቂዎች፣ ጥበበኞች በጃቸው ብዙ ነገር ሲጠፋ እግዚአብሔር ታላቅ ነው ሲሉ ሰምተናል። አሁንም ገና ይሰብካሉ። ፈጣሪውን ገና ያውቁታል። እሱ እንዳነገሳቸው የሚያውቁ ገና ይመጣል። አሁንም ሞቲ ሂሞስ ሰዴ አቦ ዳሮስ ተከዴ ኢሳ ንዋቀዮ ኒካ ዳንኤል ኩሪ ሞስ ሰዴ
isa waaqireen isa waaqeffadhaa jedhe. Kanaan booda irraan booda beeksisa isinii baasee irra deemu. Garuma isaatti sagadaa jedheen gara kootti lammata. Guyyaa 30 30 qanuusti wadanee calliu biyyee nabbaree. Inee naa milkuu biyyee nabbaree. Aawun yeddaan yee laamlaa ginaa sunoo adaan sunoo gajii ka anbasaaf yaadaan sunoo na wadassu isaa gidduuti sigidataachuun wadassu waa darguuti. Ladaan yee laamlaa tan qaxqatuuti. Sun firuuti. Biloo Daariyoos. Hayaa siminti laay ba Daariyoos zaman ba Qiiros maalati naa Daani'eel nuuroota qaannaa laati laal kanbassaa gurgaadee waxxaa kanbassaa af yaadaanee Daani'eel maalati naa hawwu nuuroo siqqaannaa naa yaawaalleen nagaruullu sissakaakkaliin naa yaawaalleen bara Daariyoosii fi Qiiros sana keessa jedha 28 irratti jireenyi Daani'eel walqixxaateef jedha maaliif nama afaan leencaa keessa galee. Nama du'a jalee galee nama leencaaf kennamee ture tufu jireenyi qajeela. Nama qajeelaaf jireenyi qajeelan jedhe. Hin badu namni qajeelaan hin du'u namni qajeelaan. Waaqayyo sinaa eebbisu. Unatanyaa sa'u ayi xafaamu. Innaa silasii nuuroo taqaanna. Yaqannaa sa'u nagaruullu nuuroo hullu hiyooti yataqaannaa tidaar yataqaannaa silxaan yataqaannaa yihoonaan. Na yaqannaa sa'u kunu yaqannaa sa'uun innuun. Baalleen bootaa maalati naa yeqannaa sa'u ayi xafaamu. Waganochee hoo'i doomineet hin daa'aa dargaachuu xamaamochi kifoochi innaanteen doomineet hin daa'aa dargaachuu taxanqaquuti. Ilaalafuma jirtan naannoo keessa yoo jalloonni baay'atanii isaaniin hin dhuunfateminaa. Isaan keessa galtan isaan hin fakkaatinaa. Qajeelummaa makeessan itti fufaa. Ittuma jiraadhaa waaqayyo waan gaarii isiniif kenna. Barasaa keessatti Daani'eeliin maal ta'e jireenya isaa wal qixxaateef jira jireenya keessatti wal qixxaata. Gaayilli keessan jiruun keessan jireenyi keessan biizineesiin keessan hundi wal qixxaata. Kanaafi waaqayyoon dhugaa keessan dhugaa qabdan qabattanii iddoo dhaabbattan dhaabbattanii amanamummaadhaan waaqayyoon eeggadhaa waaqa Daani'eel anaafis isiniif isarraa jireenya. Yaadinanaal hitti addaganaal isu alee yaadinaal hitti addagaal alee Daariyoos Daani'eel yaabinaa minni adargalaalee yaadinaal hitti addagaalaalee. In fayyisanoof kalcha seedhe waaqi Daani'eel kanaafi anaafi siniinis waaqi Daani'eel sin oolcha sin of kalcha waaqi Daani'eel yaadinaachuwaal itti addagaachuwaal yee Daani'eel amlaak yee naantee amlaak zaalee mittaamalku leelaawu yemmittaadarguu mittaaminuu bawusxaachoo yaazaachoo unati qaninnati naanteen aybalaam yaadinaachuwaal inji sa'uun yeraasu siraa noo mibalaa nama kan nyaatu eewu dhabeetus hojii harka isaati hojii jireenya isaati. Akka summiitti kan nyaatu hojii harka isaati. Nama akka summiitti kan nyaatu hojii harka isaatiiti. Sa'uu namni balaa yeejjuu siraa kifuu siraa kasarraa sa'u hin ballaal. Daani'eel yaalta ballaabbat guddaa kifuu nagara sarraa. Amilaa kunnoo wada milaa kunnoo yeesallee minni malaa darrage minni malaa taffaa. Silazii Igziyaabihiir kasu garuune zaareem naantee likkinda Daani'eel hooneen maalati naa'u zaareem Igziyaabihiir kan nyaa gaarii ndi'oon malkaan. Kayyaan daandaachin Igziyaabihiir fallikaan hixabbiqaan. La tuuldi barakate minnoo la agar barakate minnoo na'u yaannee na'u maalati na'u. Baala silxaanaatiin biyoon yaqannaa nagar bamissaruu bargisee la agar la beetaachoo la raasaachoo barakate mitti oonubbat salaam mitti oonubbat yaannee na'u maalati na'u. Yaqannaa nagar likkinda Daani'eel sittaasibuu maalati na'u. Daani'eel maanni laayee kifaatiin asiboo taa'aqin. Siraawuun batikikil bataammaanyanna saraar amilaa kun dammoo bamanfas wadassuu isalliyaal. Igziyaabihiir fiiti fallaagii na'u Igziyaabihiir fiiti fallaagii sa'u ayi xafaamu Yesuus Kiristoos geetaa na'u na tabaaraku waaqayyo isinaa eebbisu waaqayyo dubbii kanaa nuufaa eebbisu waaqi Daani'eel hin oolchaa hin obkalchaa isiniin jedhaa arrasii waaqi isin waaqeffattan waaqi isin amanattan isin oolcha isin obkalchan isiniin jedhaa eebbifamaa mittaamalkuu amilaak yaadinaachuwaal hitti addagaachuwaal ilaalloo tabaaraku unatanyaa sa'u dammoo ayi ballaan biyyee. Aaristuun saxichaalo unatanyaa sa'u ayi ballaa unatanyaa sittoonuu atti ballu namni dhugaa ta'ee nyaatan mata duree koo mata duree irra kanaaf kenne namni dhugaa hin nyaatamu nama dhugaa yoo taatanii obbolo tokko hin nyaatamtan kanaaf nama dhugaa ta'a waaqayyo nama dhugaa nu waaqo namni dhugaa hin nyaatamu nama dhugaa duukaa waaqayyo dhugaatu jira unatanyaa sa'u gaar Igziyaabihiir unatanyaa Igziyaabihiir silaallee ayi ballaa tabaaraku leelaa qaris kan minni ganaanye diras basalaan qoyyuulleen. Qaal la firdisaa yoon
لبركت يونلل ليبلان يتزاج بري يتبغنا يالله اي بلانم ليبلا يتزاجج اي بلاها اغزابير سلاله اغزابير سلامتامر اغزابير سلامتطبق اتبلا يدانيئل املاك زارم يانت مملاك نو ياتي مملاك نو يسوس گیتا نو واقدي دانيئلي حررني سياتب قپاي واقداني سيفسر واقا كيتي بليس کو بليتي کو سيفسر واقا كيتي نياتم تونجدا نياتم يچا نيچفا اتبلوم انيبلا اغزابير سلاله يالكو زگالو تبارك الله.